የአር ፕሮግራም ትራፊ ጂጂ ፕሎት ቱ ፓኬጅ ተጠቅመን እንዴት እንደምንሰራ በተከታታይ ቪዲዮዎች እናያለን። ከመሰረታዊ ነገሩ እንጀምር። እንደ ኮንቴንት የምናየው ኦቨርቪው ይኖራል። ስቤሲክ ግራመር እናያለን። ስፕሎት ፋንክሽንናችን እናያለን። እንዴት አርገን ሴቭ እንደምናደርግ፣ እንዴት አርገን ኤክስፖርት እንደምናደርግ፣ መጨረሻ ላይ ኪፖይንቶች እናወርድን በምዕራፍ በምዕራፍ ከፋፍለን የምናየው ይሆናል። እዚህ ቪዲዮ ላይ የምናየው የመጀመሪያው ምዕራፍ ይሆናል። ጠቃላይ ኮንሰፕቱን ኦቨርቪው እናይና ከዛ በኋላ ሌሎችን በሁለት ምዕራፍ በተከታታይ አርገን እንቀጥለዋለን። እንደ መግቢያ እንድታውቁት የምፈልገው ምንድን ነው፣ አር ዋና ግራፍ ስንሰራ አር ፕሮግራም ላይ ቤዝድ ኦን ግራመር ኦፍ ግራፊክስ ነው የምንሰራ። ይህ በ2005 ዓመተ ምህረት በሊላን ዊልኪንሰን የታተመ መጽሐፍ ነው። ጂጂ ሪፈርስ ቱ ግራመር ኦፍ ግራፊክስ የሚለውን ነው ሪፈር የሚያደርገው። ይሄ ኮንሰፕት በ2005 የታተመው በሃድሌ ዊክሃም ኢምፕሊመንት ተደረገ ለአር ፕሮግራም ማለት ነው። ስለዚህ እንደ ፓኬጅ ተደርጎ ግራጁዌት ስቱደንት እያለ ነው የሰራው። መጽሐፍም አሳትሟል እንደምታዩት። ስለዚህ በሌላን ዊልኪንሰን ኮንሰፕት ተነስተን በሃድሌ ዊክሃም ኢምፕሊመንት የሆነውን ፓኬጅ ጂጂ ፕሎቱን እናያለን ማለት ነው። ጂጂ ግራመር ኦፍ ግራፊክስ ዲፋይን የሚያደርገው ኮምፖነንት ኦፍ ግራፎችን ምን ማለት ነው? ፓርቶችን ማለት ነው። ልክ ፓርት ኦፍ ስፒችን እንግሊሽ ላንጉጅ እንደምናወራው ግራፍ ላይም የተለያየ ፓርቶችን ማውራት እንችላለን የሚል ኮንሰፕት ይዞ የተነሳ ነው። ከሱ በፊት ይሄ ፓኬጅ ከመምጣቱ በፊት ቤዝ እና ላቲስ ፓኬጆች ነበሩ። እሱ ሶስተኛ ፓኬጅ ነው የሚሆነው ማለት ነው። በመሰረቱ አሁን ፖፑላር ፓኬጅ ፎር ዳታ ቪዥዋላይዜሽን ጂጂ ፕሎቱ ነው። ስለዚህ ፎከስ የምናደርገው እሱ ላይ ነው። ለምንድን ነው ከተባለ ሊሚት አያደርግ። ምን ማለት ነው? ፕሪስፔሲፋይድ ግራፊክስ ኮንሰፕቶች የሉት። መጀመሪያ እንዲህ ከዛ እንዲህ ግራፍ መምረጥ ምናምን የሚባል ነገር ሳይሆን በእናንተ ነው የሚወሰነው። በዛ ምክንያት ኮምፕሌክስ የሆኑ ግራፎች ፊገር ግራፎችን ለመስራት ያስችላል። ኮምፓክት የሆነ ኮድ እና ኢሌጋንት የሆነ አቀማመጥ ነው ያለው። ስለዚህ መጀመሪያ ስትጀምሩት ኢዚ ቱ ስታርት ነው። የሚያወጣቸው ግራፎች በሙሉ ሃይ ኳሊቲ ሃይ ሬሶሉሽን ስለሆኑ ፐብሊኬሽን ኳሊቲ ፊገሮች ናቸው። ስለዚህ ፐብሊሽ ለማድረግ በአሁኑ ሰዓት ማንኛውም ጆርናል ላይ ሰጥ ሊሆናቸው ማንኛውም። ሌላ በጣም አድቫንቴጅ የሚሆነው መልቲፕል ቫሪያብል በአንድ ማስቀመጥ ይችላላችሁ። እስከ አምስት ቫሪያብል ድረስ ኤክስፕረስ ማድረግ የሚችል ግራፍ ታይፕ አለ። እስኪ እንጀምር። የመጀመሪያ ነገር አዲስ ፕሮጀክት እንፍጠር ለግራፍ ማለት ነው። ይህን ፕሮጀክት እንዴት እንደሚፈጠር ከዚህ በፊት ቪዲዮ ላይ አይታችሁታል። ይህንን አር ግራፍ ብለው ዲ ፎልደር ላይ ነው እናስቀምጠው። ስለዚህ አዲስ ፕሮጀክት ፈጥረናል ማለት ነው። በሌላ አባባል አር ግራፍ የሚባል ዲ ላይ ፎልደር ፈጥረናል። በውስጡ ዶት አር ፕሮጀክት የሚል ፋይል ይኖራል። ይህንን ቀጥታ ሄደን ዲ ላይ ብናየው አር ግራፍ የሚል ፎልደር ስንከፍተው ደግሞ ፕሮጀክት ከይታል ቦታ ገኝታላችሁ። ይሄ የመጀመሪያ ስራችን የሚሆን ኦርጋናይዝድ በሆነ አቀማመጥ ስላለበት ማለት ነው። አሁን ቀጥሎ እንደምናደርገው ያው ስክሪፕት ነው የምንፈጥረው፣ ኮድ የምንጽፍበት ቦታ። እሱንም ሴቭ እናደርገው። እሱን ሴቭ ስናደርገው አር ፕሮጀክትን ኦርጋናይዝ የምናደርግበት መንገድ ተመሳሳይ የሆኑ ፋይሎችን አንድ ፎልደር ውስጥ በመክተት ስለሆነ ከዚህ በኋላ ስክሪፕት ፋይሎች ማስቀመጫ አር ስክሪፕት ፎልደር ክሬት እናደርግ። ይህ አር ስክሪፕት ፎልደር ዘ ቤዚክ እንበለው እና እዚህ ላይ ኮዳችን መጻፍ እንጀምራለን ማለት ነው። ስለዚህ ዘ ቤዚክ ግራፍ ስንሰራ የምንጽፋቸው ኮዶች በሙሉ እዚህ አር ስክሪፕት ላይ ይቀመጣል ማለት ነው። ይህን አር ስክሪፕታችን ታይትል እንስጠው። በኋላ ለእናንተ ኮዶችን ሼር ሳረግ እንድታገኙት ታይትል እንስጠው። ታይትሉ ዘ ቤዚክ ፕሎት ይሆናል። የመጀመሪያ ስቴፕ የሚሆነው እንደ ማንኛውም ፓኬጆች ኢንስቶል እና ሎድ ነው የምናደርገው። ስለዚህ ፓኬጃችን ጂጂ ፕሎቱን ዋን ወይ ዘዘር ኢንስቶል እናደርገው እና ከዛ በኋላ አት ኤኒ ታይም ስራ ስንሰራ ሎድ እያደረግ ነው እንጀምራለን ማለት ነው። ኢንስቶል ለማድረግ ብዙ መንገዶች አሉት። አክቹዋሊ ለጂጂ ፕሎት አንዱ ቤስት መንገድ የሚሆነው ወይም ኢዚየስት መንገድ የሚሆነው ታይዲቨርስን ኢንስቶል ማድረግ። ታይዲቨርስ ብዙ ፓኬጆች አሉት፣ አንዱ ጂጂ ፕሎት ነው። ይህ ኢዚየስት ወይ ነው።
ወደፊቱ ሌሎች ፓኬጆችን ስትፈልጉ መጫን አይጠበቅባችሁ። ለምሳሌ ኢምፖርት ማድረግ ከፈለጋችሁ ዳታ ወይም ደግሞ ዘይስቶይ ኢንስቶል ፓኬጅ ብላችሁ ggplot2 as usual መጫን ትችላላችሁ። ሶ ይሄንን ራን ካረጋችሁት the usual way ነው as usual ራን ማድረግ ትችላላችሁ። ይሄንን ኢንስቶል ሳርገ ማሳየቱ ምንም ጥቅም የለውም። እናንተ ኢንስቶል አርኩት ከዛ በኋላ ላይብረሪ ብላችሁ ስትጀምሩ አርስቱሪ ረዳችኋል። እዚህ ጋር ጂጂ ስል ያመጣዋል ራሱ which means ኢንስቶል ሆኗል ማለት ነው በተከታታይ። ይሄንን ለክራ ስትሉት ስቴፕ 1 ሎድ ያለው አፕላይ ይሆናል ማለት ነው። Thank you very much subscribe ያረጋችሁ በጣም አመሰግናለሁ። Subscribe ያላረጋችሁ subscribe አርጉ ሼር አርጉ።